በጣም የደነቀኝን የገረመኝን ነገር ልንገራችሁ። በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የግድያ ሙከራ ምክንያት የአማኝ ኤቲስቶች ወይም እግዚአብሔር የለም ይሉ የነበሩ ብዙዎች በዚህ አጋጣሚ በእግዚአብሔር ህልውናና በትንቢት እያመኑ እንዳለ እየተነገረ ነው። ይህ ቀጥዬ የማሳያችሁ የትንቢት ቪዲዮ ዩቲዩብ ላይ ከተለቀቀ 4 ወር ሆኖታል። የሚያስገርመው ዶናልድ ትራምፕ ላይ የተከሰተውን የግድያ ሙከራ ቁልጭ አድርጎ መናገሩ ነው። የትኛው ጆሮአቸው በጥይት እንደሚመታ ሳይቀር ይህ ሰው በትንቢቱ ተናግሮ ነበር። ይህንን አስገራሚ ቪዲዮ ተመልከቱትና ቀጥዬ እንላችኋለን። And I saw Trump rising up, and then I saw an attempt on his life. This bullet flew by his ear, and it came so close to his head that it busted his eardrum. And I saw he fell to his knees during this time frame, and he started worshiping the Lord. He got radically born again during this time frame. I'm talking, people say he's saved now, but he becomes really on fire for Jesus for what I saw coming. And then I saw people interceding when he and I see him I saw him winning the presidency. ይህንን ቪዲዮ ካዩ በኋላ ብዙዎች በእግዚአብሔር ህልውና እያመኑ ነው እየተባለ ነው። አምላክ የለም ለምትሉ በእግዚአብሔር መንፈስ ስለሚነገሩ ትንቢቶች የማታምኑ በእግዚአብሔር ህልውና ለማታምኑና ተጠራጣሪ ሰዎች የምላችሁ ቢኖር ወደዚህ ዩቲዩብ ቻናል ሄዳችሁ ራሳችሁ ይህንን ትንቢት የተናገረውን ሰው እንድታዩት ፈልጋለሁ። ምን ትርጉም እንደሰጣችሁም ብትነግሩኝ መልካም ነው።